ሰላም ቤተሰቦቼ፣ ዛሬ እንግዲህ ይዤላችሁ የመጣሁትኝ በጾም ጊዜ የሚሰራ የክሬም አይነት ነው የማሳያችሁ። እሱም በቸኮሌት መልክ ማለት ነው። ቸኮሌት ሳንጠቀም፣ ቅቤ ሳንጠቀም፣ ወተት ምርቶችን ሳንጠቀም የጾም ማለት ነው። እዚህ ጋር እንደምታዩት ወደ 6 የሾርባ ማንኪያ ነጭ ዱቄት ነው። እዚህ ጋም 6 የሾርባ ማንኪያ የካካኦ ፓውደር ማለት ነው። ይሄ የካካኦ ፓውደር እንደዚሁም 9 የሾርባ ማንኪያ ስኳር፣ እንደዚሁም ለጣዕም ደግሞ የቫኔላ ስኳር፣ ይሄ ወደ 8 ግራም ናት። 8 ግራም የቫኔላ ስኳር ወይንም የቫኔላ ፍሌቨሩም ካላችሁ እሱንም መጠቀም ትችላላችሁ፣ ፔስቱን ማለት ነው። እዚህ ጋራ ደግሞ ወደ 230 ሚሊ ሊትር ንጹህ ውሃ ማለት ነው። እሱን አሁን አብረን እንሰራለን። በጣም በቀላሉ ነው የምንሰራው። እዚህ ጋራ ለሱ መስሪያ የሚሆነኝን መጥበሻ አዘጋጅቻለሁኝ። እሳቱን በጣም ቀንሼ፣ በጣም በቀነሰ እሳት ነው የማበስላቸው ማለት ነው። እሱን እስቲ አብረን እናያለን። አሁን 6 የሾርባ ማንኪያ ለክቼ ያስቀመጥኩትኝ ዱቄት ነው፣ ነጭ ዱቄት። እሱ እንደዚህ ገለብጣለሁ። እሳቱን በጣም በቀንሰን ማለት ነው፣ በጣም በትንሹ ነው እናምሰዋለን። ለአንድ ለሁለት ደቂቃ ያህል እንደዚህ አምሰዋለሁኝ፣ እጃችን ሳያርፍ ማለት ነው፣ እንዳያርብን። ምክንያቱም ለነገሩ እሳቱን በጣም ስለቀነስ ነው፣ ብዙም አይደለም ግን፣ እኩል ሳይዝ በሁሉም ሳይድ እንዲበስልልን እንድናምሰው ማለት ነው። እጃችን ማረፍ የለበትም። እንደዚህ አይነት ነገሮችን ስንሰራ ካጠገቡ እንደማንርቅ እርግጠኛ መሆን አለብን። በጣም ቢዚ በሌላ ነገር ቢዚ ሆነን እንዲህ አይነት ነገር መስራት የለብንም። ምክንያቱም ካጠገቡ በፍጹም በሌላ ምክንያት መራቅ ስለሌለብን ማለት ነው። ፍሪ በሆንን ሰዓት ላይ፣ ጊዜ ባለን ሰዓት ነው እንዲህ አይነት ነገሮችን መስራት ያለብን። ያለበለዚያ ጥለነው ወደ ሌላ ቦታ የምንሄድ ከሆነ ይበላሽብናል። እሺ ጓደኞቼ፣ አሁን ስኳሩን እጨምራለሁ። አሁን ደግሞ አብሬ እሱንም እንደዚሁ ለሁለት ደቂቃ ለሶስት ደቂቃ እንደ እንትናችን እንደ እሳታችን ማለት ነው። እሳቱን ቅንስ አድርገን ለሁለት ለሶስት ደቂቃ እንደዚህ እናማስለዋለን፣ እናምሰዋለን ማለት ነው። አሁን ደግሞ ካካኦ ፓውደሩን የምከትበት ሰዓት ላይ ደርሻለሁ። እሱንም እንደዚሁ አብሬ አምሰዋለሁ። ይሄ እንደዚህ ማድረግ ለምንድን ነው እንደዚህ የምናደርገው? አንደኛ እንደምታውቁት ነጭ ዱቄቱ እንደዚሁ የሚበላ ነገር አይደለም። የግድ ከሆነ ነገር ጋር ስንሰራው መብሰል አለበት። ይህ መብሰል ስላለበት ነው ዱቄቱ፣ ያለበለዚያ ምክንያቱም ክሬሙን ሰርተን ጥሬውን የሚበላ ነገር ስለሆነ ማለት ነው። እንደዚሁም ካካኦ የስኳሩ አንድ ላይ ደግሞ መሆኑ ለጣዕሙ እና ፍሌቨር እንዲወጣው ማለት ነው፣ ጣዕሙ እንዲወጣ ያደርገዋል፣ ትንሽ ሞቅ ያለ ሲሆን ማለት ነው። ለዛ ነው እንደዛ የምጠቀመው። ቫኔላ ስኳር ረስቼው ነበረ፣ አሁን ልክተተው፣ ችግር የለውም። ከስኳሩ ጋር ከተዋለሁ ብዬ ሳልከተው ቀረው፣ ግን አሁንም ችግር የለም ስላልወጣ። እንደዚህ ይህንንም ደግሞ ለአንድ ለሁለት ደቂቃ እናበስለዋለን፣ እናምሰዋለን ማለት ነው። ከዛም በኋላ ውሃ ነው የምጨምረው ማለት ነው። የመጨረሻዬ ውሃ ነው የምጨምረው። ውሃ ጨምሬ ደግሞ በደንብ ከውሃው ጋር እነዚህን ውህዶች ከውሃው ጋር ደግሞ በደንብ ማዋሃድ ነው የሚቀረው ማለት ነው። የሚገርማችሁ ቤቱ እንዴት
የካካው ፓውደሩ፣ የስኳሩ፣ የቫኒላው ሽታ ቤት ውስጥ እንዴት ደስ እንደሚል እነግራችሁ አልችልም። በቃ ደንበኛ ክሬም ኬክ ስንሰራ ወይንም ቸኮሌት ኬክ ስንሰራ የሚሸተን አይነት ሽታ ነው የምንጠቀመው። አሁን ውሃውን የምጨምርበት ሰዓት ነው። ውሃውን ጨምሬ በተለይ ውሃ ከጨመርን በኋላ እንዳይጓጉል በደንብ ካጠገቡ መጥፋት የሌለብን ሰዓት ነው። እሳቱንም ደግሞ የበለጠ እንቀንሰዋለን። ትንሽ በደንብ እንዳይጓጉልብን በደንብ ቀስ ብለን ማማሰል አለብን። ዋው ሽታው እንዴት እንደሚጣፍጥ እንዴት ልነግራችሁ አልችልም። ደንበኛ የቸኮሌት ጣዕም ነው የሚሰማኝ ሽታው። እንዴት እንደሚያምር ከለሩን እያያችሁት ነው። ውሃውን ሁሉንም አልጨመርኩትኝም እንደዚህ እንትን እያዋሃድኩ ልጨምረው ብዬ ነው። 250 ሚሊ ሊትር ውሃ ነው ያዘጋጀሁት። እቺ ጓጎል ያለች የምትመስለዋ በደንብ መፍረስ አለባት፣ ስሙዝ መሆን አለበት። እሱ እንደዚህ ቀስ እያለን እሳቱን በጣም በጣም ቀንሰን የመጨረሻው ደረጃ ላይ ከዛ ቀጥሎ ማጥፋት የሆነበት ደረጃ ላይ ነው የምናደርገው ማለት ነው። ምክንያቱም ሊያርብን ይችላል። ኦልሬዲ የጋለም ስለሆነ ብረት ድስቱ ልክ ውሃ ሲያገኝ ልጥፍ ነው የሚለው ቶሎ ሄዶ እና እሱን እንደዚህ በደንብ ማማሰል ይፈልጋል። እሺ ጓደኞቼ እንደምታዩት ይሄንን ይመስላል። ከለሩን አያችሁት እንዴት እንደሚያምር። ይሄ አሁን ደንበኛ ቸኮሌት ክሬም ነው። ትንሽ ብቻ የምትፈርስ ትቀራለች። ትንሽ ዱቄቱን በዛ አድርጌዋለሁኝ፣ ግን ስለምፈልገው ነው። እናንተ ስትሰሩ እንደምትጠቀሙት አይነት ነገር ነው መስራት ያለባችሁ። እንደዚሁም ደግሞ ውፍረቱ እንደምታዩት ነው። እኔ የምፈልገው በእንደዚህ መልክ ስለሆነ ነው እንጂ ወፈር ማድረግ ከተፈለገ ውሃውን ማሳነስ ነው ማለት ነው። ውሃውን አሳንሰን ክሬም ላይ ለምሳሌ ኬክ ላይ ከላይ ለማድረግ ከሆነ እንደዚሁ ዲዛይን ለማውጣት ትንሽ ወፈር ያለ መሆን ስላለበት ለእሱ ወፈር ማድረግ አለብን። እኔ ግን አሁን ለምፈልገው አሰራር ይሄን ያህል ቅጥነት ስለምፈልግ እንደዚህ ይበቃዋል ማለት ነው። በዚህ መልክ ትንሽ ብቻ የጓጎለች ይታያል። ትንሽ ዱቄቱን አብዝቼዋለሁ ወይ በእርግጥ እና እንደምታዩት ነው። ትክክለኛ ከለሩ እንደዚህ ነው። እዛ ጋር ብርሃን ስለነበረ ትንሽ እንትን ያለ ነው የሚመስል የነበረው። እንደምታዩት እንደዚህ አይነት ቆንጆ የቸኮሌት የጾም እንትን ሆኗል፣ ክሬም ማለት ነው። ይህንን አሁን ለፈለግነው ነገር መጠቀም እንችላለን። ለኬክ መጠቀም እንችላለን። እንደዚሁም ለተለያየ ለካፕ ኬክ ሊሆን ይችላል፣ ለቫፍል ሊሆን ይችላል። በተለያየ መልክ እንደዚህ መጠቀም እንችላለን። አሁን ወደ እቃ ላይ ገለብጠዋለሁ። ዋው እንደምታዩት
ይሄ እውነት ለመናገር የ ቸኮሌት የቀለጠ ቸኮሌት ነው እንጂ የሚመስለው በፍጹም ያለ ቸኮሌት የተሰራ አይመስልም። እሺ ጓደኞቼ፣ እንግዲህ ዛሬ ለሰራሁትኝ የቸኮሌት ክሬም የምጠቀምበትን እዚህ ጋር አዘጋጅቻለሁኝ። ይሄ እንደምታዩት የጾም ነው። በጾም የምንጠቀመው የሲናመን ሮል ወይንም የብራውን ስኳር እና የቀረፋ ማለት ነው ውስጡ አድርጌ የሰራሁትኝ ነው። ከዚህ በፊት ሰርቻለሁኝ በሌላ ማለት ነው፣ በቂቤ በእንቁላል ባለው። አሁን ግን ይሄ ለጾም የሰራሁትኝ ነው እና አሁን ይሄንን አበስለዋለሁኝ በኦፍን ውስጥ። አሁን ልከተው ነው። ካበሰልኩኝ በኋላ እዚህ ላይ ደግሞ ቅድም የሰራሁትን የቸኮሌቱን ክሬሙን ደግሞ እዚህ ላይ አድርጌ ደግሞ አብረን እናየዋለን። እንደምታዩት ዳቦዬ በስሎ ወጥቷል። አሁን ክሬሙን የቸኮሌት ክሬሙን አደርግበታለሁ። እንደዚህ ከድኜ ነው ያስቀመጥኩትኝ እንዳይደርቅብኝ ማለት ነው። እንደምታዩት ስቲል እንትን ነው አልደረቀም። አሁን እዚህ ጋር የምታዩት የክሬም ዲዛይን ማውጫ ላስቲክ ነው። እሱ ላይ ውስጥ እሱ ውስጥ ከተዋለሁኝ ቸኮሌቱን ማለት ነው። እሺ ጓደኞቼ፣ እንደምታዩት እንደዚህ አስቀምጬው ነበረ። አሁን ሁለት አይነት ነው ላሳያችሁ የፈለግኩትኝ። ይሄ እንደምታዩት ትንሽ ፈሳሽነት ያለው ነው። እንደ ማፍል ላይ ከላይ ለማድረግ ትንሽ ቀጠን ያለ ነው የሚሆነው እና ወፈር እንዲልልን ማድረግ እንችላለን። እዚህ ጋር እንደምታዩት ያመስኩትን ይህን የካካዎን የዱቄቱን ውህድ እንደዚህ ቀንሽ ያስቀምጨው ነበረ፣ ዱቄቱን ማለት ነው። አሁን ወፈር እንዲልልን ስንፈልግ ከዚህ የተወሰነ ጨምረን እንደ አለን ያህል ማለት ነው እንደዚህ ማዋሃድ እንችላለን ማለት ነው። ስናዋህደው ትንሽ ወፈር ይላል፣ ምክንያቱም ይሄ ኦልሬዲ የታመሰ ስለሆነ ችግር የለውም። ጥቁር ጥሬውንም ከላይ አድርገን ብንመገበው ማለት ነው። ሁለት አይነት የጾም ቸኮሌት ነው። አንደኛው እንዳያችሁት ቀጭን ነበረ፣ በጣም ቀጭን ነበረ፣ በውም አይታችኋል። እንደዚሁም ደግሞ ማፍል ላይ ለማድረግ ከላይ ጠንከር ብሎ ቁጭ የሚልልን እንዲሁ working out as well between us, and I think it's not.
ጓደኞቼ ባያችሁት መልክ እንግዲህ እንደምታዩት እንደዚህ ቆንጆ ቁጭ ያለ የቸኮሌት ክሬም የጾም ነው የሆነው። እንዳያችሁት በጣም ቆንጆ ነው የሆነ ልጅ። እዚህ ጋር እንደምታዩት በኖርማል ክሬም ነው እሱ የሰራሁት፣ እዚህ ጋር ግን የጾሙ ነው። ልዩነቱን እንግዲህ ምንም ልዩነት ያለው አይደለም። እንደምታዩት ወዙ ራሱ የቸኮሌቱ ወዝ የሚገርም ነው። ቂቤ ምናምን ሳይኖረው እንደዚሁ ብቻውን እንደዚህ ወዛማ መሆኑ ራሱ በጣም የሚደንቅ ነው። ሌላው ክሬሞች እንደምታውቁት ነው የቂቤ ምናምኖች ነገሮች አሏቸው ወዝ እንዲኖራቸው ማለት ነው። እና ይሄ ደንበኛ ቸኮሌት ነው የሚመስለው። እንዳያችሁት እንግዲህ በእንደዚህ መልክ በቀላሉ ለጾም ጊዜም እንደዚህ ሰርተን መጠቀም እንችላለን ማለት ነው። እዚህ ጋራ እንዳያችሁት በእንደዚህ አይነት ስኳሽ ትሮይዝሎች እንደዚህ ዲኮር ማድረግ እንችላለን። እንደምታዩት እንደዚህ በጣም የሚያምር ማፍል ሰራን ማለት ነው። እንዴት አገኛችሁት? እንዳያችሁት እንግዲህ ጓደኞች፣ የቤተሰቦች ትንሽ የኮኮናት ወይንም የካካው እንትን ቅርፊቱን አድርጌበታለሁ። ይሄን እንደምታዩት ይሄን እናደረግኩበትኝ ትንሽ መልክ ይኖረዋል በሚል ይሄን ይመስላል። እንግዲህ የዛሬው የቸኮሌት የክሬም በጾም ማለት ነው፣ የጾም የቸኮሌት ክሬም አሰራር ማለት ነው። ስለተከታተላችሁኝ አመሰግናለሁኝ። መልካም ጊዜ ይሁንላችሁ። Thank you.